اسكندر مننوال يم علامان موتو تاريخونو كبرونو اوهوديد زاري وساني اسالفوال ياسالفو وساني اسكندرن بماناچو ملكو اگينتو مجدل بتشانو اماراچو يميلنو من نغراچو طنقول ادن من نغراچو گمت ادن من نغراچو مرجان አተምት ያደረጉ ያሉት ለመግደል ነው የላኩት መርሰናሪ ቡድን ነው የዚህ ቡድን ረታው ያላማ ምሱን መግደል አለበት የትም አድነ መግደል አለበት እስክንድር ጎጃም ላይ እንዳይሞት እስክንድር ጎንደር ላይ እንዳይሞት እስክንድር ሸዋ ላይ ወሎ ላይ እንዳይሞት ስሙ ጃልማሮ መሆን ነበርበት ጋቢሳ መሆን ነበርበት እስክንድር اسكندر مرتو عز ولد مالت نبربت لهزبو مبتنا تقم بمكراكرو مكنات بتقرنت على اللم شقرات كنن بنققر النفط عبلو تانزانيا لمكمت اسكندر خليلا مهابر اسم مولد نبربت مكناتهم عماراك اللي عبي يحمد يفلقون قدا اسكواد لكو عدنو يامارا لجو كنن مقدل يشلال ايهين ياسايهنو በገባበት ገብተ አድነህ ግደል የሚል መመሪያ ሲወጣ ኑ በድፍረት በመግለጫ ሲያወጡት ጎንደር ተኝቶ ማደር ነበርበት እዛ ያለፋን ነው ተኝቶ ማደር አለበት ወይስ እስክንድርን አድናለው ብሎ ደመጣ ኃይል ይህ መጓዝ ነበርበት ወሎ ያለፋን ነው ተኝቶ ማደር ነበርበት አርሶ አደር ተኝቶ ማደር ነበርበት ይሄንን ከሰማ በኋላ ዘን እስከንደር ለምነቱ ቆመ የሚችለውን ያክል ታገለ እሱ የታገለ ቆመ ካየው እሱ ለምነቱ ቢሰዋ አንተ ግን በቆመህ የሞት ከነ መጥቶ ታሪክ አልባ ነው መጥቶ ነው በላይ ዘለቀ አውስ አርቲስቶች ከሰሯቸው ስራዎች የአርቲስት ማዲንጎ አፎርቅ ስራ አንዱ ነው እና ዘፈኑ ሊጀምር ሲል ድፍን ጎት ለሺ ጠመንጃ ማልደነግጥ ብሎ ነው የሚጀምረው ዘፈኑ ከዚያ በኋላ የሚለው ዘፈኑ ተነስተነሳ ለኝ ተነሳ ጀግናውን ላወሳ ከዚያ ጎጃም ደግነቱን እስኪልናገር ጀግንነቱን የማያውቀው አላገር ይላል ላገሬ ከሆነ ይሁን መበደሌ ብሎ ተናግገረ አባ ኮስተር በሌ ይቀጥላል ደጃጅ ፊት አውራሪ አይደለም ሹመቴ አንድ የጠርታኛለች በላይ ብላ እናቴ ሶ እድሜልክ ዘፈን ለዘፈን ማዳመቂያ ያደረክን ምትሄደው በዚህ አጋጣሚ እስክንድርን አድኖ በየትም ቦታ ለመግደል ኦፕሬሽኑን የሚመራው ሰማጥሩነ ነው ሰማጥሩነ ነው ሰማጥሩነ በእስክንድር ላይ ለሚደርስ ማንዳቸው ነገር ሙሉ ኃላፊነት የሚወስድ ሰው ነው ሙሉ ኃላፊነት ታጋይ ይታገላል ታጋይ ይታሰራል ታጋይ ይገደላል ትግሉ ይቀጥላል ነበርኛ ምንኛ እንኳን አዲስ አበባውን እንትንታገል ያኔ ሰላማዊ ሰልፎች ላይ እንደዛ ነው ማለት ታጋይ ይታገላል ይታሰራል ታጋይ ይገደላል ትግሉ ይቀጥላል ምክንያታችን ምን ነበር ምንታገልለት አላማ እውነት ነው የቆምንለት አላማ እውነት ነው ለህزب ነው የቆምነው حزب ደግሞ እንደ حزب ኃላፊነቱን መወጣት አለበት ነው በየትኛው ማቅጣጫ ያለ ጎጃምስ በየትኛው ማቅጣጫ ያለ ጎንደርስ በየትኛው ማቅጣጫ ያለ የሸዋ ህዝብ ወሎስ ዛሬ የሚጠበቅበትን ካልተወጣ ዛሬ የድርሻውን ኃላፊነት ካልተወጣ ለዛሬ ያሰማራው ገዳይ ሰራዊት ልንገራችሁ
اسكندر ያለበት እገላለሁ ብሎ አደን የተሰማራ ነው። ወሎ ላይ ያለ ፋኖ ነው ቁጭ ካልክ የእስክንድርን ሲጨርስ አንተ ጋር ይመጣል። ሸዋ ላይ ዝም ካልክ የእስክንድርን ሲጨርስ ያንተን ያጠናቅቃል። ሁሉንም ካጸዳ በኋላ ጎንደር ለፍጻሜ ይመጣል። የሁሉም ዙረትና ዓላማ ጎንደርን ነጥሎ ማምታት ላይ ያተኮረ ነው። ጎንደርን ነጥሎ መምታት የተፈለገበት ምክንያት ደግሞ በምስራቅ አፍሪካ ኦህዴድና ቲፒኤልኤፍ ጋራ በጋራ የሚፈጥሩት ኃይል በኢትዮጵያ ላይ ብቸኛ ገዢ ሆኖ እንዲወጣ ፍላጎት ስላለ ነው። የውጮችም ጭምር ግብግብ፣ የቀጠና ግብግብ አለበት። የአማራ ህዝብ የራሱን ክብር፣ የራሱን ታላቅነት፣ የራሱን ልዕልና ለማስጠበቅ የሚያደርገው ተጋድሎ ኢራሱን ከመጥፋት ለማድረግ ለመጠበቅ የሚያደርገው ተጋድሎ ከዚህ በላይ ሳይረፍድበት ኃላፊነቱን የማይወጣ ከሆነ እንደ ህዝብ እንግዲህ ፈረስ ያደርሳል። እስክንድር አንድ ነው። አንድ ነው ስንል በልቡ ባላማው ሚሊየን ነው፣ ሺ ነው። ህዝብ ግን ኃላፊነቱን ሲወጣ ለራሱ የሚችለውን ሁሉ አድርጓል። እስክንድር በግለሰብ ደረጃ የሚፈልገው ምንም ነገር የለው። አሜሪካ ነገር ትምርቱን የጨረሰ ሰው፣ በተሰብ መስርቶ ደስተኛ ኑሮ የኖረ የነበረ ሰው ስላንተ ብሎ መንኖ ለሚከፍለው ዋጋ ቆመህ ተመልካች ከሆንክ እመነኝ ባንድም ዘፈን ላይ የእስክንድርን ስም መጥራት እንደነውረኛ ያስቆጥራል። ዛሬ ነው ይሄንን ወሮበላ ስርዓት ይሄማ አይፈቀድም ልትለው የምትችለው። ከደጀን ጀምሮ ከጫፍ እስከ ጫፍ ተነስተህ ስታበቃ በየትኛውም አቅጣጫ አልፎ እንዳይሄድ ማድረግ ትችላለህ። ህዝብን የሚያሸንፍ የለም። ውጣ ከዚህ ክልል ማለት ትችላለህ። ጦርነት በቃ ማለት ትችላለህ። ይሄን ካላደረክ በምንም ታምር ግን በዚህ መንገድ ሄዶ ህዝብን ያሸነፈ የለም። በማናቸውም ዋጋና መስዋዕትነት ቢሆን ኑሮ ጀነራል አሳምነውን የገደሉ ቀን የአማራ ትግል አክትሟል፣ ባፍንጫው ተደፍቷል ብለው ወስነው ነበር። ሺህ አሳምነዎች ነው የተወለዱት። ይሄው